ኢትዮጵያ በሰው ሰራሽ አስተውሎት ዘርፍ በርካታ ስራዎችን እየሰራች ሲሆን መጪው ትውልድ በዘርፉ ላይ ትኩረት አድርጎ እንዲሰራና ውጤት እንዲያመጣ ጭምር ከግሉ ዘርፍ ጋር በመተባበር ብዙ ርቀት ተጉዛለች። የኢትዮጵያ አርቲፊሻል ኢንቴሊጀንስ ከአይኮግ ላብስ፣ ከራይድና ከኢትዮ ቴሌኮም ጋር በመቀናጀትም በሳይንስ ሙዚየም ለእይታ የቀረቧት ደስታ ሮቦት ዘርፉ በትብብር ማደግ እንደሚችል ማሳያ ነው ተብሏል። የግል ሴክተሩ ላይ በጣም ብዙ ሰዎች እየተፈጠሩ ነው። ከአይኮግ ላብስ በኋላም ብዙ የግል ድርጅቶች የራሳቸውን ስራ መስራት እየጀመሩ ነው። ከዛ ደግሞ መንግስትም በሰጠው ትኩረት የኢንስቲትዩቱ በመቋቋሙ ኤአይ ላይ በጣም ብዙ ሰዎች ኢንስፓየርድ ሆነው እንዲገቡ አድርጓቸዋል። የትምህርት ተቋማት ላይ የኤአይ ኮርሶች እየተወሰዱ ነው። እኛም ደግሞ በተለያዩ በምንሰራቸው ስራዎች ህጻናትና ወጣቶችን ኤአይ ላይ በማስተማር ሞቲቬት በማድረግ ላይ እየሰራ እንገኛለን። አሁንም ሪላይ ማድረግ ያለብን የግል ሴክተሩ እየተሰራ ነው። ይህም ደግሞ የዛሬው ዝግጅት የመንግስትንና እንዲሁም ደግሞ የግል ሴክተሮችን ትብብር በደንብ ያሳያል ብዬ አስባለሁ። በግሉ ሴክተር እንደ ቴክኖሎጂ ሴክተር እኛም ሴክተሮች ስላለን በጣም አብዛኛው ቴክኖሎጂ ካምፓኒ አርቲፊሻል ኢንቴሊጀንስን ለመጠቀም ኢንትሮዲስም ለማድረግ እንቅስቃሴ እያደረገ እንደሆነ እናውቃለን። በተጨማሪም በፋብሪካ በተለያዩ ቦታዎችም አርቲፊሻል ኢንቴሊጀንስ ባሉበት ሴክተር ምን እየሰራ ነው የሚለውን እንግዲህ አሁን ኢንተርኔት እንደ ልብ ነው። ሰው እዛ ላይ ገብተው ቢያዩና ኤክስፒሪየንሱን ቢወስዱ ጥሩ ነው ብዬ አስባለሁ። ምክንያቱም ይሄ መኖሩ ለስራ ቅልጥፍና በጣም ይረዳል ብዬ ስላሰብኩኝ። በአሁኑ ሰዓት በዓለም ላይም ሆነ በኢትዮጵያ በከፍተኛ ደረጃ በብዙ ዘርፎች ላይ የሰው ሰራሽ አስተውሎት አገልግሎት እየሰጠ ይገኛል። በሳይንስ ሙዚየም በቀረበው የስታርታፕ ኤግዚቢሽን ላይ ያገኘናቸው ጎብኚዎችም ሰው ሰራሽ አስተውሎት አሁን ላይ ለልጆች ሳይቀር መነሳሳትን የሚፈጥርና በዘርፉ ውጤታማ ስራ እንዲሰሩ በር ከፋች መሆኑንም ተናግረዋል። ኤአይ ማለት መሰረታዊ ነገር ነው የሁሉም ነገሮች አሁን ባለው ሁኔታ ላይ በሕክምናውም ብትሄድ፣ በግብርናውም ብትሄድ፣ በግንባታውም ብትሄድ፣ በሁሉም መስክ ብትሄድ ሰውን ተክቶ እየሰሩ ነው ያሉት። በዛው መጠን ደግሞ የምትረዳው ነገር ምንድን ነው? አኩሬሲን በተመለከተ አኩሬት ናቸው። ከዛ አንጻር አሁን ልጆችም ይህን ነገር አይተው ከጊዜው ጋር እንዲሄዱ ያነሳሳቸዋል። አርቲፊሻል ኢንቴሊጀንስ የኑሮን በተለይ ወደፊት ያለውን የኑሮ መዘመን ላይ ትልቅ አስተዋጽኦ አለው ብዬ አስባለሁኝ። የከበዱን ነገሮች ላይ የሚቀልበት ሁኔታ አለ። ስለዚህ በአሁኑ ወቅት ትምህርት ላይም ሲሰጥ ይህንን ያገናዘበ ትምህርት ቢሰጥ የወደፊቱ ጄኔሬሽኖች ለሚቀጥለው ቴክኖሎጂ ዝግጁ ሆነው ይገኛሉ ብዬ አስባለሁ። በተለይ በግሉ ዘርፍ ተሰማርተው የሚገኙ ድርጅቶች የሰው ሰራሽ አስተውሎትን በስፋት በመጠቀም ጭምር ሀገር ማግኘት የሚገባትን ተጨማሪ እንድታገኝና ከውጭ የሚገቡ ምርቶችን ሳይቀር ለመቀነስ አዎንታዊ ሚና ይኖረዋል ሲሉም ተናግረዋል። አሁን እኛ እንደ ሀገር ኢምፖርት ነው አይደለ? በጣም ብዙ ነገር የምናደርገው ያ ኤክስፖርት ብዙ አለማድረጋችን ትልቅ ኢምፓክት አምጥቶብናል ኢኮኖሚያችን ላይ። ስለዚህ ኤክስፖርቱንም ለማሳለጥ አርቲፊሻል ኢንቴሊጀንስ መግባቱ የፕሮዳክሽንን ፍጥነት ይጨምራል። ብዙ ብዙ የስራን ፕሮሰስ በጣም ያፋጥናል። ስለዚህ በጣም ብዙ ጠቀሜታ ስላለው ባሉበት ሴክተር አርቲፊሻል ኢንቴሊጀንስ ሌላ አገር ምን እየሰራ ነው የሚለው ኢንተርኔት ላይ ገብተው ቢያዩና እውቀቱ ቢኖራቸው ጥሩ ነው ብዬ አስባለሁ። ለሰው ሰራሽ አስተውሎት በሚሰጠው ትኩረት ውስጥ መጪው ትውልድ የተሻለ ግንዛቤና እድል እንዲኖሩ ለማድረግ የሰው ሰራሽ አስተውሎትን በትምህርት ካሊኩረም ውስጥ አካቶ መቅረጽና መስራትም ይጠበቃል ተብሏል። ከታዳጊዎች ላይ ነው ቢቻል አቅሙ ካለ ከኤሌመንተሪ ትምህርት ቤት ጀምሮ ለዲጂታል ኢንፎርሜሽን ወይ ለኮምፒውተር አክሰስ ቢያገኙ ወጣቶች እና ልጆች፣ ከዛም መጠነኛ የኮዲንግ ትምህርት ሊሆን ይችላል። የተለያየ በተለይ ሰከንደሪ ላይ የግድ ይህንን እውቀት አዳብረው ፍላጎታቸውን ጨምረው ከመጡ ወደ ሀየር ኤዱኬሽን በሚመጡ ሰዓት ላይ ብዙ እውቀት ይዘው እና ሊወጡ ይችላሉ። ታዳጊዎች ላይ መሰራት አለበት። የተለያዩ ተቋማት ለዚህ ብቻ ተመድቦ የሚያሰለጥኑበት ሁኔታ ቢፈጠር ከትምህርት ቤት ውጪም ሌሎች አክቲቪቲዎች ላይ ከአልባሌ ቦታ ላይ ከመዋልም ልጆችን ሊያድን ይችላል ብዬ አስባለሁ። በትምህርት ቤት በኩል ደግሞ ካሪኩለም ቀረጻ ላይ ትልቅ ቦታ ሊሰጠው ይገባል ብዬ አስባለሁ። ካሪኩለም ውስጥ ከገባ አገራችን ዓለም የደረሰችበት ቦታ በአጭር ጊዜ ውስጥ የመድረስ እድሉን ይሰጣታል ብዬ አስባለሁ። በሰው ሰራሽ አስተውሎት ላይ ተመስርተው ስራቸውን እየሰሩ የሚገኙም ሆነ ወደፊትም በዘርፉ መሳተፍ የሚፈልጉ የግሉ ዘርፍ አንቀሳቃሾችም በታዳጊዎች ላይ በስፋት መስራት የሚጠበቅባቸው ሲሆን አሁን ላይ በስራ የሚገኙትም የበኩላቸውን እንደሚወጡ ተናግረዋል። እኛ እንደ ሴክተር ባለቤት ምን እየሰራን ነው? ህጻናቶችን ስልጠና ለመስጠት ኮላቦሬት አድርገን ከአይኮግ ላብስ ጋር
ጋር አንድ ላይ እየሰራን ያለ ነው። ለህፃናቶች ኤሌመንታሪ ሃይ ስኩል ላሉ ይሄንን ቴክኖሎጂ ለማስተዋወቅ ስራ እየሰራን ያለ ነው። ስልጠናዎች የተለያዩ ስልጠናዎች እየሰጠን ነው። ኦንላይንም ፊዚካልም እንዲሁም በሁለቱም እያደረግን እየሰጠን ያለ ነው። ከ30,000 ተማሪዎች ህፃናትና ወጣቶች 17 ከተሞች ላይ ኢትዮጵያ ላይ እስካሁን ድረስ ደርሰናል። ነገር ግን ይሄን ማድረግ የቻልነው ከትምህርት ሚኒስቴር ጋር በመተባበር ነው። አሁንም ቢሆን ትምህርት ሚኒስቴር አሁንም የዲጂታል ኤጁኬሽንን እያመጣ ነው። የተለያዩ ፓርትነሮች፣ ስቴክሆልደሮች አንድ ላይ እየሰራን ነው እና በስፋት ዩኒቨርሲቲ ከመግባታቸው በፊት እነዚህ ቴክኖሎጂዎች እንዲተዋወቁ የግል ሴክተርም እየሰራ ነው። ከኛም ውጭ ያሉ እንዲሁም ደግሞ መንግስትም ትኩረት አድርጎ እየሰራበት ነው እና በደንብ ታዳጊዎችን ኢንስፓየር ያደርጋል።